ልጁ በጣም ኃይለኛና ቅብዝብዝ የሆነ እንዲሁም ትእዛዝ አልፈጽምም እያለ አስቸግሮታል። እንግዲያውስ እነዚህ ስምንቱን ዋና ዋና ቴክኒኮች ልንገራችሁ። እነዚህ ስምንቱ ቴክኒኮች ህጻናት ባህሪያቸውን ለመግራት የሚረዱ ወሳኝ ወሳኝ መሰረታዊ ዘዴዎች ናቸው። በተለይ ሰባተኛውና ስምንተኛው በጣም መሰረታዊ ናቸው። ሰላም እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬው ቪዲዮ ህፃናትን ወይም ልጆችን እንዴት መቅጣት እንዳለብን፣ እንዴት መግራት እንዳለብን እናወራለን። ብዙ ወላጆች ልጆችማ በደንብ መቀጣት አለባቸው፣ በደንብ መገረፍም አለባቸው፣ እንዴ እኔ አባቴ በቀብቶ አይደል ሊያሳድገኝ ሲሉ ይሰማል። ታዲያ ይህ ነገር እርስዎ እንዴት ያዩታል? ህፃናት አካላዊ ቅጣት ያስፈልጋቸዋል ወይስ አያስፈልጋቸውም? መቆጠጥ አለባቸው? መገረፍ አለባቸው? ይህ ነገር እንዴት ያዩታል? እንደ ኢትዮጵያዊ እናት እንደ ኢትዮጵያ አባት በዚህ ነገር ይስማማሉ ወይስ አይስማሙም? እስኪ ሀሳባችሁን ኮሜንት ላይ አስፍሩልን። አሁን አይታችሁ ከሆነ ከተማ ላይ ያደጉ ህጻናት ወይም ውጭ ሀገር ያደጉ ህጻናት ባህሪያቸው በጣም ቅብጥብጥ፣ በጣም ትኩረት የማይሰጡ ቅብዝብዝ የሆኑ ትእዛዝ የማይቀበሉና ኃይለኛ ሆኗል። አብዛኞቹ ደግሞ ንግግር፣ ቋንቋ፣ የአፍ የመፍታት ብቃታቸውም ዝቅተኛ ሊሆን ይችላል። በዛሬ ቪዲዮ ስለ ንግግር፣ ስለ ቋንቋቸው ሲሆን የምናወራው ወይም ስለ ትኩረት የምናወራው ህጻናት ሲያስቸግሩን እንዴት አድርገን እንገራቸዋለን፣ ኃይለኝነታቸውን እንዴት መቆጣጠር እንችላለን የሚሉ ፖይንቶች ነው። ይህ ቪዲዮ በጣም ለብሶች ስለሚያስፈልግ አንደኛ እርስዎም እስከ መጨረሻ ቪዲዮ ይመልከቱት፣ ሁለተኛ ለሌላው እንዲደርስ ላይክ፣ ሼር አድርጉት። እንዲሁም ጥያቄ ካላችሁ ኮሜንት ላይ አስፍሩልን። ይህ የብሩክ ኪድስ ዩቲዩብ ቻናላችን ነው። እንደዚህ አይነት አጠር ያለው የፓረንቲንግ ወይንም የአስተዳደግ የህፃናት ያስተዳደግን የጤናና የአመጋገብ መረጃ ማግኘት ከፈለጋችሁ ሰብስክራይብ አድርገው የደወል ምልክት መጫን አትርሱ። የደወል ምልክት ካልተጫናችሁ አዳዲስ ቪዲዮ ስንለቅ ወደ እናንተ ላይደርስ ይችላል። ስለዚህ የመጀመሪያው ህፃናትን መግራት የምንችልበት በጣም ቀላሉ ዘዴ ትእዛዝ ሲሰጡ በቁጣ ሳይሆን በኖርማል ቶን ወይም በትክክለኛ ንግግር ፊርም የሆነ ወይም ጠንከር ያለ ንግግር ይንገሯቸው። ለምሳሌ አንተ ጫማ ለምን ታዝረከረከው ከማለት ይልቅ ጫማህን በቦታው ማስቀመጥ አለብህ፣ እሺ የኔ ልጅ፣ አሁን ጫማ እንሰበስባለን፣ መጫወቻዎች ወደ ሳጥን ይገባሉ፣ ጫማ ወደ አልጋ ስር ይገባል ብለን ፊርም የሆነ ንግግር ነው መናገር ያለብን እንጂ የቁጣ የጩኸት ሁልጊዜ እንደዚህ አይነት ድምጸት ካለ ይህን ነገር ይለምዱትና መጨረሻ ላይ ትእዛዝ ላያከብሩ ይችላሉ። ሁለተኛ ህፃናት ትእዛዝ ማክበር እንዲችሉ ማድረግ ያለብን ነገር አንድ ነገር ለማዘዝ ሁሌም በአይናቸው ሌብል ወይም በቁመታቸው ሌብል በርከክ ብለን ወይም ቁጤጥ ብለን ማናገር መልመድ አለብን። ይህም ህፃናት ቦታ እንደተሰጣቸውና የስራው አካል እንደሆኑ የቤተሰብ አካል እንደሆኑ ቲም ውስጥ እንደገቡና ቦታ እንደተሰጣቸው ሲያውቁ መረጋጋት ይጀምራሉ። ለምሳሌ ኪችንስ ቆመን አንተ ትምህርትን አታጠናም ደብተርን ክፈት እያሉ ከማዘዝ ይልቅ አብሮ ሄድ ብሎ ማጥናት፣ ማሳየት፣ ማስረዳት፣ እዛ ቲም ውስጥ ራስን መቀላቀል፣ ልጆችን መቀላቀል፣ የጥናት ቲም ከሆነ እዛ ቲም ውስጥ አብሮ መስራት እንጂ ልጆችን በሩቅ ሆኖ ማዘዝ በፍጹም አይመከርም። በአይናቸው ሌብል ስናወራቸው ግን አክብሮት ስለሚሰማቸው ያን ነገር የመፈጸም እድላቸው ከፍ ያለ ይሆናል። ሶስተኛ፣ ለእድሜያቸው የሚመጥ ምርጫዎችን እንስጣቸው። በነገራችን ላይ ሁሌም ማዘዝ፣ ሁሌም መታዘዝ ለእኛም ለአዋቂዎች እኮ በጣም ይከብዳል አይደለም? በጣም ይሰለችናል። ህጻናትም ሁሌም እናዛቸው ከሆነ በጣም ነው የሚደብራቸው እና አት ሰም ፖይንት ፌል ሊያደርጉ ይችላል ወይም ሊንቁን ይችላሉ። ስለዚህ ሁልጊዜ ከማዘዝ ይልቅ ምርጫዎችን መስጠት፣ ለምሳሌ ሁለት ወይም ሶስት ምርጫ እናስቀምጥና እዛ ውስጥ እነሱ ኮኦፕሬት እንዲያደርጉ ወይም እንዲሳተፉ ማድረግ። ለምሳሌ የጥናት ሰዓት የሚደርስ ከሆነ አሁን የጥናት ሰዓት ደርሷል፣ ሳይንስ እናጥና ወይስ እንግሊዘኛ ወይስ አማርኛ ብላችሁ ምርጫ መስጠት ነው። የጥናት ሰዓቱ ዝንፍ አይልም፣ ሆኖም ግን ምርጫ መስጠት ጥሩ ነገር ነው። እዛ ምርጫ ከተሰጣቸው ቢያንስ የሆነ ቦታ እንዳላቸው አሁንም ስለሚገባቸው ያን ነገር ከኦፕሬት የማድረግ እድላቸው ከፍ ይላል። አራተኛ ማድረግ ያለብን ነገር ደግሞ ሁሌም አንድ ወጥ የሆነ አቋም ወይም ህግ፣ የቤተሰብ ህግ በባልም በሚስትም መያዝ አለበት። እናት ሌላ አባት ሌላ ከሆነ የሚያወሩት ይህ ለህፃናት በጣም በጣም አስቸጋሪ ነገር ነው። ህጉንም ስናወጣ በነገራችን ላይ ህግ ስናወጣ ህጉን ለምን እንዳወጣንና ጥቅሙ እንደሆነ ማስረዳት አለብን። በተቻለ መጠን ነው እናትም አባትም ቀድሞ ተነጋግረው ስለዛ ህግ ፊክስድ የሆነ ለምሳሌ የቲቪ ህግ ከሆነ ቲቪ በቀን አንድ ሰዓት ብቻ ነው የሚታየው ካለ እናትም አባትም ያን ህግ አብሮ ማክበር አለባቸው። በነገራችን ላይ በዓለም ላይ ከሚፈጥሩት የትዳር መፍረሶች ውስጥ አብዛኛው ከ80% በላይ የሚሆነው የልጆች አስተዳደግ ላይ የሚከሰቱ ልዩነቶች ናቸው። ስለዚህ በተቻለ መጠን እናትና አባት ቀድሞ መማከርና ትእዛዝ ማሳለፍ ይገባል ማለት ነው። አምስተኛው ዘዴ ደግሞ ሴታፕ ሩቲንስ፣ ያ ማለት ተመሳሳይ የሆነ ሩቲን፣ ተመሳሳይ የሆነ ቋሚ የሆነ የቀናት ፕሮግራም ማዘጋጀት። ለምሳሌ ጠዋት ተነስቶ ፊት ታጥቦ
ቁርስ በልቶ ወደ ትምህርት ቤት እንደሚከደው ሁሉ ከትምህርት ቤት መልስ ደግሞ ቋሚ ሆነ የቤተሰብ ህግ መኖር አለበት። ያን ህግ ሁሌ የሚተገበር ከሆነ ለምሳሌ ለታላቁ ተሰርቶ ለታናሹ ምን ተሆነ አይሆንም። ታላቁም ታናሹም ወንድምም እህትም ሁሉም የሚያልፍበት አንድ አይነት ሩቲን ቤት ውስጥ ያስፈልጋል። ስድስተኛው ቴክኒክ ደግሞ ፖዚቲቭ ዲሲፕሊን ቴክኒክ የሚባሉ አሉ። ያ ማለት ለምሳሌ ሶፋ ላይ አትዝለል ናውረድ ከማለት ይልቅ መዝለል የሚወድ ከሆነ አንድ ልጅ የዝላይ ሰዓት ወይም የስፖርት ሰዓት ማዘጋጀት። ለምሳሌ ግቢ ውስጥ ወይ ኮንዶሚኒየም ውስጥ ሰዓት ታዘጋጁን የዝላይ እና የስፖርት ሰዓት ይዘጋጅላችኋል። ሶ ሶፋ ላይ ሲዘሉ ይህ የዝላይ ቦታ አይደለም፣ የዝላይ ቦታ ቀደም የዘለልንበት ቦታ ነው፣ የስፖርት ሰዓት ነው ብሎ መንገድ ከዛ ላይ ማውረድ ፊልም በሆነ ቶን ማለት ነው። ወይም ደግሞ መሯሯጥ የሚወድ ከሆነ ለምሳሌ መንገድ ላይ ስንሄድ መሮጥ የሚወድ ከሆነ አሁን የእርምጃ ሰዓት ነው፣ የሩጫ ሰዓት ደግሞ አለን ብላችሁ 5 ደቂቃ ቆይታችሁ ከዛ ደግሞ የሩጫ ሰዓት ነው ብላችሁ አብራችሁ ብትሮጡ ልጁ የሚፈልገው መሮጥ ከሆነ መሮጥን እንጆይ እንዲያደርግ ያደርጋል ማለት ነው። ስለዚህ ፖዚቲቭ ዲሲፕሊን ማለት ሁልጊዜ ኔጌቲቭ ነገርን ወይም ይሄ እንደዚህ አታድርግ እንደዚህ አታድርግ ከማለት ይልቅ አንዳንዴ እየተፈቀደላቸው በቀስታ ፖዚቲቭ ዲሲፕሊን ቴክኒኮችን መጠቀምና ወደ መስመር ማስገባት ይቻላል። ሰባተኛው ቴክኒክ ደግሞ ሁሌም አቴንሽን ሰጣችሁ ልጆቻችሁን አድምጧቸው። ሁሌም አድምጧቸው። በደንብ የምትሰሙት ከሆነ በደንብ የምታዳምጡ ከሆነ አንድ ልጅ ይረጋጋል። ወይንም የእናንተን አቴንሽን ለማግኘት ብሎ ጥፋትን አያደርግም፣ መሯሯጥን አያበዛም፣ ወይ መጮህን አያበዛም። ኦልሬዲ እዛ ውስጥ ቦታ እንዳለው ስለሚያውቅ ያን ነገር ለማግኘት ምንም አይነት ኔጌቲቭ የሆነ አቲቲዩድ አይኖረውም። ሁልጊዜ ሴኪዩርድ የሆነ ስሜት ስለሚሰማው ኃይለኝነትን ወይም ይሄ ታንትረም የምንለው ነገርን ላያረግ ይችላል ማለት ነው። ስምንተኛውና የመጨረሻው በጣም ወሳኝ የሆነው ነገር ደግሞ ለመልካም ነገር ደስታን ማሳለፍ ወይም ዲሌይንግ ግራቲፊኬሽን ለህፃናት ማስተማር። ለምሳሌ አንድ ነገር ሲጠይቁ ቅድሚያ አንድ ትዕዛዝ መስጠት። ለምሳሌ ሳይክል ግዛልኝ ብሎ አንድ ልጅ አባቱ የሚጠይቅ ከሆነ በዚህ ዓመት ሳይክል እንዲገዛልህ በዚህኛው ሴሚስተር ይህን ያህል ውጤት ካንተ ጠብቃለሁ። ወይም ደግሞ የሆነ ደስ የሚል ፍሩት ለምሳሌ አፕል ስትሆኝ የሚል ከሆነ አንድ ልጅ ልብስን አጣጥፍና አፕል እንሰጥሃለን። ምግቦችን እንደ ሙስና ወይም እንደ ጉቦ መስጠት በእርግጥ አይመከርም። ሆኖም ግን የሆነ ነገር ሲጠይቁ የሆነ ነገር አካምፕሊሽ ማድረግ እንዳለባቸው ማስተማር አለብን። ወይም የሆነ ነገር ጨርሰው የሆነ ነገርን መስጠት ይህ ኃላፊነት መወጣትን እንዲሁም ደግሞ ስሜታቸውን መቆጣጠር ያስተምራቸዋል። ሶስት ጥቅም አለው ይሄ ዲሌይንግ ግራቲፊኬሽን ቴክኒኮች። ሶስት ጥቅሞች አሉ። አንደኛው ጥቅም ስሜታቸውን እንዲቆጣጠሩ ኃይለኛ እንዳይሆኑ ያደርጋቸዋል። ሁለተኛው ጥቅም ደግሞ የሆነ ነገር ለመድረስ የሆነ ነገር ማለፍ አለብኝ ወይም መስራት አለብኝ ብለው ማሰብ ይጀምራሉ። ሶስተኛ ደግሞ ዓላማን መያዝና ለዓላማ መስራት ያስተምራቸዋል። እነዚህን ቴክኒኮች የምንጠቀም ከሆነ ልጆቻችን ኃይለኛ የሆነው። ስለዚህ መጨረሻ የምናወራው እንዴት እንቅጣቸው የሚለው ነው። እንዴት እንቅጣቸው ለሚለው ከላይ ያሉትን ስምንቱን ቴክኒኮች ተጠቀሙ ነው የምላችሁ። ምንም አይነት አካላዊ ቅጣት አልፈቅድላችሁ ወይም አልመክራችሁም። ለመሰላችሁ አካላዊ ቅጣትን የምናረግ ከሆነ ወይም እንደበድባቸው፣ የምናስራቸው፣ የምንገርፋቸው ከሆነ ለጊዜው ያን ባህሪ እኛ የምንፈልገውን ባህሪ ለጊዜው ሊያሳዩን ይችላሉ። ግን ኢን ዘ ሎንግ ረን ለምሳሌ በስድስት ወር በአንድ ዓመት ጊዜያት ውስጥ ባህሪያቸው ሲታይ ግን አብዛኞቹ ከአዋቂ ኔጌቲቭን አቲቲዩድ ይኖራቸዋል። ያ ማለት ሰው ጠል ሊሆኑ ይችላሉ፣ ፍቅር ሊቀንስ ይችላል፣ ወይም ሰው ላይወዱ ይችላሉ። መቆጣትንና መገረፍን እንደ ኖርማል አድርገው ይቆጥሩትና መገረፍን ለጊዜው ቢያለቅሱም በቃ ኖርማል አድርገው ይቆጥረው። ሁልጊዜ ጥፋት ማጥፋት፣ መገረፍ ማጥፋት፣ መገረፍ እንደ ኖርማል አድርገው ይወስዳሉ። ከዛ ያን ነገር ደግሞ ለታናናሾቻቸው ሌሎችን አካላዊ ጥቃት ማድረግ ወይም ማድረስ ይጀምራሉ። ብዙዎች አሁን አካላዊ ጥቃት የሚፈጽሙ አዋቂዎች የምታያቸው በልጅነታቸው አቢዩዝ የተደረጉ እየተገረፉና በጣም የተገፉ ሰዎች ናቸው። እና በፍጹም አካላዊ ጥቃትን ለህፃናት እንደ ባህሪ ማስተካከያ ወይም ማረቂያ አድርገን መጠቀም የለብንም። ምክንያቱም ባህሪያቸው ለጊዜው እየተሻሻለ ይመስላል እንጂ እንደ ሎንግ ረን በአንድ ዓመት በሁለት ዓመት ባህሪያቸው በጣም አስቸጋሪ እየሆነ ይሄዳል። እና በፍጹም አካላዊ ቅጣትን ባትጠቀሙ እመክራችኋለሁ። ሀሳብ አስተያየት ካላችሁ እንግዲህ ኮሜንት አድርጉልን። መረጃውን ከወደዳችሁ ላይክ አድርጉ። ይህ የብሩክ ኪድስ ቻናላችን ነው። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። መልካም ጊዜ።